ተለየሽኝ እንዲያ እንደዘበት አጥቼሻለውቅ በናፍቆት ፈላጎት እያሰላሰልኩኝ ከንፈሬን ሳኝኬው ነበረችኝ ማለት መንፈሴን ጨነቀው የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ ዝታዘ ወትሪ ወደኔ ያመጣ ትዝታዘ ወትሪ ወደኔ ይመጣ እፎዬ ምልበት ወቴ ግዚያጣ እፎዬ ምልበት ወቴ ግዚያጣ የምትራመዱ እንደተመቻችሁ የምትራመዱ እንደተመቻችሁ አጅሬ ትዝታ ያለሬ ስባችሁ እስኪያቡሱኝ ለኔ ደና ልብ ያላችሁ ትዝታሽን ውሰጂው ብለይ ላክብኝ በጣም ሁላ መስግነው በድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው በጣም ሁላ መስግነው በድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው አንቻ መለሸጋን ከናይ ወጣልሻ የህይወቴ አቋም መሰረት ያንቺው ነሻ ሁልጊዜ ተቀመጭ ዘላለም ከልቤ ስለማትጠፊ ጧት ማታ ካሳቢያሁ በጣም ሁላ መስግነው በድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው በጣም ሁላ መስግነው በድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው አትናይል የአለማየውን አልተለየሽኝም ማይነር ላይ ቆንጆ የሆነ ዜማ ለዚህ ዙር ደግሞ ጥሩ የሆነ ምርጫ ነበር የመጣው በተለይ ስትጀምር የነበረው የቤዙታች ያለው ድምጽ ቅኝት ውስጥ ያለ የመርጋት ነገር በጣም ቆንጆ ነበር ስሜቱ ሁሉ ያዜም ክበት የቅላጾቹ ሁሉ በጣም ቆንጆ ነበር ቀላልም ይባልም ዜማ አይደለም ትንሽ ደግሞ ወደ ላይ ስትወጣ በጣም ኃይለኛ ረከው ባንዴ ስሜቱ ተቀየረ ማይነርነቱ ትንሽ አንዳንድ ቦታ ላይ መልቀቅ ጀመረ እና ልኬታችኛው ያህል ላይኛው ላይ እንደዛው ውበቱና እንትኑ ቢቀጥል ጥሩ ነበርና በላይ በተሰሙኛ አንዳንድ ነገሮች ምክንያት 4700 ከ5000 ፍሬ ህይወት ደግሞ ትዝታን ያዘምሽልን ትዝታ በአገራችን በጣም ብዙ ዘፋኞች ዘፍነውታል ሁሉም በራሳቸው መንገድ በጣም የተወደደላቸው የራሳቸው ካራክተር አለና
እኔም ደግሞ እንዳንቺ ያንቺ ለሰማ ብዬ ግራ ገባኝ ማለት ምን ያህል ነው ትዝታን መታዘመው ይያልኩኝ ነበር ስጀምርና በጣም ከትዝታ ጋር ይተዋሃድሻል መሰለኝ ከትዝታ የሚባለው አዘፋፈን ጋር ራሱ የሆነ ትዝታ ውስጥ ይከታል ትዝታ ለሌለበት ሰው እንኳን እና ያንቺ ኢቭን የሆነ ቦታ ላይ ኪ ሁሉ ቀየርሽ በቃ አረጋሽም በጀመርሽበት በቃ ተመስጠሽ እንደውም ጭራሽ መንቀሳቀስ አልነበረብሽ እና ወደ ላይም ስትወጪ በፊትም ስንለው የነበረው አንዴ ውጥት ዝቅ ቮሊዩም ለዚህ መጨመር መቀነስ የሚመስል ነገር አለውና ውበት በጣም ይፈስበት አንዱ አዘፋፈናችን ነው የኛ እና በጣም ትዝታ መታዘሚ ከሆነ እንደውም አስናቀችን የሚመስል የሆነ ካራክተር ሰምቻለሁ ብዙ ሰዎች ስለዘፈኑ ትዝታን እንደው የትኛውን ካራክተር ተረድተው ነው ብዬ ያስናቀች ወርቁን ወይ ወደሷ እንትን ሚልልሽ ከሆነ ወይ በሷ እንትን በየው ከትዝታ ጋር ተዋሃጅበት እሱ ነውና በጣም መስተካከል ያሉባቸው ነገሮች አሉ 3800 ነው የሰጠውሽ አህመድ ሁሴን የጥላሁንን ከየት አውጥተ እንደመጣ ይሄንን ቆንጆ ስራ አመረጥክልን በፊት ከማንዶሊን ጋር ከሰራቸው ሰዎች መሃከል እሱም የሰራበት መንገድ አለ ዳይናሚክሱን ቀስ ብሎ ከፍ ቀስ ከፍና የተረዳኸውን ፕራክቲካል ለማድረግ ሞክራል ግን ከዚህ በላይ መሆን ይችል ነበር እነሱ የሰሩበት መንገድ አለ ይዛኔ በጣም በራሳቸው ኤፈርት እንጂ ብዙ እንደዚህ ቴክኒካል እና እንትን ጉዳዮች ላይ እንደኛ ያህል እኛ በጣም እድለኞች ነን አልተጠቀምንበትም ብዙ ነገር ላይና እሱን ራሱን ከሱ የበለጠ ወይ ደግሞ በጣም በተሻለ መንገድ ማረክ ተችል ነበር እንደሱ ብዬ ስላሰብኩኝ 100 ቀንሻለሁ 4900 እሺ ናቲ ብሬን ባለችው ሐሳብ ሶስታችሁም ላይ መስማማው እንዳለው ነው የኔን ብቻ ተሎ ጀመር አገው ጥታችሁ ነገር ለማለፍ ያህል አንተ ጋር ያለኝ አስተያየት ምንድነው ወደ ላይ በሚሄድበት ሰዓት የፍሬዝ የዜማው ሀረግ የሚጀምርበትን ቃላቶች ጓ አርጎ የመግባት ነገር አሁን ናትናኤል ነው ስም ለምሳሌ ናትናኤል ስልና ናትናኤል ስል ልዩነት አለ አይደል እቺ የመጀመሪያው እና ምትለውን ስማ በኋላ ላይ እንደገና ዩቲዩብ ላይ ሄደና ናትናኤል ስል ዲፈረንስ አለ አይደል እንደሱ አርገህ መታዘማቸው ነገሮች ነበሩ ሌላውን ሐሳብ መድገም ስለማልፈልግ 4800 ፍሬ ትዝታ እንደምታቂው ነው ውጤት ብቻ አንገል 4000 አህመድ 4800 በጣም ቆንጆ ነው ከናቲ ልጀምር ያንተ ቤዝ ይሄ ሎ የሆነው ፓርት ሚገርም ኳሊቲ ነው ብዙ ድምጻይ ላይ ኖሮ ይችላል አምትለው እኔ አሁን በልብት ላይ ይከብደኛል ይሄ ትልቅ ኳሊቲ ነው ስለዚህ ያንተ ሎ አሁን አግኝተዋል ማለት ነው ስለዚህ ሃይ የቱ ጋ ነው የሚለውን አስመር በማስመሪያ ገብቷል ጭንቅላት ውስጥ ስፋ ማለት ነው እና ይሄ በጣም አሪፍ ነው ሚገርም ሆኖ ሳለ ግን ዜማውን የተረዳው መዝገውን የዜማውን መዝጋ የተረዳው አልመሰለኝም የሆኑ ኖቶችን ተዘላለ ስታዜም እሱንም በደንብ ስማ ካልቻልክ እሱ ጋር ተለማመድ ማለት ነው እሱ ውጤት ያስቀንስባል ፍሬ ብዙ ነገር ብለውሻል ቀደም ያለችሽ ነው ይሄ ቮሊዩም እንደዚህ የሚመስለው አንቺ ጋር ምንድነው አርገሽ የምትዩ ነገር ቆጥቢ ቀደም በይሻለው ቃላቶች ላይ ዝም ብሎ ውርውር አይደረግም የቱጋ መስጠት የቱጋ መቆጠብ እንዳለብሽ እንደዚህ በባዶ ራስሽን ያዳምሽ ተለማመጪ አንተ አህመድ በጣም ጎበዝ ነህ አንበሳ ድምጻይ ነህ ከባንድ ጋር ስትመጣ ይሄን ስሜት ይዘና በቃ this is አንተ ይሄ ነህ በቃ መጮህ ያለብህ ላይ ተጫዋለ ቀስ ማለት ያለብህ ላይ እኔ በጣም የድምጽ አድናቂ ነኝ እና ባንድ ላይ ስትመጣ ይሄን ይዘና ቀድም መጀመሪያ ላይ ይዘው የመጣው ቋሪፍ እኮ ነው ግን አንተ ደግሞ በጣም እኔ ተስፋ አለኝ አንተ ላይ እና ፕሊስ እንደዚህ አይነት ራስን የሚገልጥ ልክ ሎን አርግና እኔ ዳይናሚክሱ እየጨመረ የሚመጣ ራስን የሚፈትን ሙዚቃ ይዘና አሁን ካሁን በኋላ ስለ ከለር ስለ ምናምን አናወራም ማሳመን ማን ይችላል ማን አይችልም የሚለው ላይ ነው የመጣን ያለ ነው ስለዚህ እሱ ነገር እባክ አስብበትና ኔጋ ስላላችሁ ውጤት ናቲ 4700 ፍሬ 3900 አህመድ 4950
ዳኞች ከልብና መሰግናለሁ።